እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ትራንስፎርመር ኤንድ ፓወር ትራንስሚሽን ይለናል። ያ ማለት ትራንስፎርመር እያልን ስለምንጠራው ወይም ለዋጭ ስለምንለው ማሽን እና እንደዚሁም ደግሞ የኃይል መተላለፍ ምን ይመስላል የሚሉትን ነገር ይዤላችሁ ቀርብ ያለው ማለት ነው። ስለዚህ እዚህ ጋር ስለ ትራንስፎርመር ወይም ደግሞ ስለ ለዋጭ ነገር በምናይበት ጊዜ ብዙ ጊዜ እንግዲህ አካባቢያችሁ ላይ ታች ሊሆን ይችላል የተለያዩ የኤሌክትሪክ ፖል ላይ ተሰቅሎ እንደዚህ አይነት ነገሮች ልታዩ ትችላላችሁ ማለት ነው። ስለዚህ ይሄ ትራንስፎርመር እንለዋለን። ስለዚህ ትራንስፎርመር እያልን የምንጠራቸው እነዚህ አይነት ነገሮች ናቸው። ሲጠራም ስሙንም ሰምታችሁ ሊሆን ይችላል። ስለዚህ በዋናነት እንዴት አድርጎ ነው የሚሰራው፣ ምን አይነት ፋንክሽን አለው የሚለውንም በደንብ አድርገን እናያለን ማለት ነው። ሶ ለመግቢያ ያክል ትራንስፎርመር ኢዝ አ ዲቫይስ ዛት ትራንስፈርስ ኤሌክትሪካል ኢነርጂ ፍሮም ዋን ሰርኪዩት ቱ አናዘር ይለናል። ያ ማለት ምንድን ነው? የኤሌክትሪክን ጉልበት ከአንድ ሰርኪዩት ወደ ሌላ ሰርኪዩት ያስተላልፍልናል። የሚያስተላልፍበት መንገድ ደግሞ ምንድን ነው? ባይ ደ ፕሮሰስ ኦፍ ኤሌክትሮማግኔቲክ ኢንዳክሽን። ያ ማለት በኤሌክትሮመግነጢስነት ስርጸት አማካኝነት አንድን ኤሌክትሪክ ኃይል ወደ ሌላኛው ኤሌክትሪክ ኃይል ማስተላለፍ ይችላል ነው የሚለን። ስለዚህ ኤሌክትሮማግኔቲክ ኢንዳክሽን ማለት ምን ማለት ነው የሚለው ምናልባትም ሌላ ቪዲዮ አይታችሁ ሊሆን ይችላል። እዚህም ጋር የተወሰነ ነገር እናያለን ማለት ነው። ስለዚህ ስለ ትራንስፎርመር በምናይበት ጊዜ እንግዲህ ውስጥ ላይ ያለውን ክፍል በዋናነት ካያችሁት ምንድን ነው የሚያደርገው ማለት ነው፣ አንድን የኤሌክትሪክ ፓወር ወይም የአንድን ኤሌክትሪክ ፓወር ከአንድ ቦታ ወደ ሌላ ቦታ በዚች አይነት መልኩ ያስተላልፋታል ማለት ነው። ትልቁ አድቫንቴጁ ደግሞ ምንድን ነው? አንዳንድ ጊዜ እንግዲህ ስቴፕ ዳውን ኤንድ ስቴፕ አፕ ትራንስፎርመር የምንላቸው አሉ። ያ ማለት ወደ ዝቅተኛ እና ወደ ከፍተኛ ለዋጭ ትራንስፎርመር እያልን የምንጠራቸው ነገሮች ናቸው የሚሆኑት። ሁለቱ ምን አይነት አድቫንቴጅ አላቸው፣ መቼ መቼ እንጠቀምባቸዋለን የሚለውንም እዚሁ የምናየው ነው የሚሆነው። ስለዚህ ትራንስፎርመርን በምናይበት ጊዜ ወደ ዋናው ሀሳብ ስንመጣ እንግዲህ ከአንድ ቦታ ላይ የነበረን ኤሌክትሪክ ከረንት ወደ ሌላኛው ያስተላልፋል ይለናል፣ በኤሌክትሮማግኔቲክ ኢንዳክሽን አማካኝነት። ያን ሲያደርግ ምንድን ነው አሁን እዚህ ጋር ለምሳሌ ፕራይመሪ ኮይል እና ሰከንዳሪ ኮይል የምንላቸው ሁለት የተጠቀለሉ ሽቦዎች ይኖሩታል፣ ወይም ደግሞ ሁለት ክፍሎች ሊኖሩ ይችላሉ። ከነዚህ ሁለት ክፍሎች እንግዲህ እዚህ ጋር በደንብ ካያችሁት እዚህ ጋር የነበረውን የተጠቀለ ወይም እዚህ ጋር የነበረውን ኮረንቲ ወደ ሁለተኛው የተጠቀለለ ኮረንቲ ያስተላልፈዋል። ይህን በሚያስተላልፍበት ጊዜ የሚጠቀምበት ፕሮሰስ ምን እያልን እንጠራዋለን ማለት ነው? ኢንዳክሽን ወይም በስርጸት መልክ ነው የሚልከው እንጂ አሁን ለምሳሌ ይህንን ቀጥታ ይህንን ሽቦ ከዚህ ሽቦ ጋር አገናኝተን አይደለም ያንን ነገር የምንልከው ማለት ነው። ስለዚህ ይህን በምንልክበት ጊዜ ምን ያደርጋል ማለት ነው? እዚህ ጋር ፕራይመሪ ላይ የነበሩ ከረንቶች ለምሳሌ እዚህ ጋር ብናያቸው እዚህ ጋር የሚኖሩ ከረንትስ በዚህ አይነት መልኩ መንቀሳቀስ ይጀምራሉ ማለት ነው። ልክ እነሱ በዚህ በሚንቀሳቀሱበት ጊዜ እዚህኛው ሰርኪዩት ጋር እንደምታቸው ኤሌክትሮኖች መገኘት ችለዋል ማለት ነው። ይህ የተፈጠረበት ምክንያት እንግዲህ በኤሌክትሮማግኔቲክ ኢንዳክሽን አማካኝነት ይሆናል። ምናልባትም ሰፋ ያለ ነገር ከፈለጋችሁ ወደዛ ተመልሳችሁ ልታዩ ትችላላችሁ። ስለዚህ በዛ አማካኝነት የሚፈጠር ክፍል መሆኑን በደንብ አድርገን እናያለን ማለት ነው። ስለዚህ እዚህ ጋር የነበሩት ከረንት ወይም እዚህ ጋር የነበሩት የኮረንቲ ፍሎው ምን ያደርጋል ማለት ነው? ማግኔቲክ ፊልድ ሲስተሞችን ክሬት ያደርግና ከዛ በዛ አማካኝነት ወደ ሁለተኛው ኮይል ወይ ደግሞ ወደ ሁለተኛው ነገር ያስተላልፈዋል ማለት ነው። ሶ የትራንስፎርመሩ ትልቁ ጥቅም ይሄ ሲሆን፣ እኛ ግን በዋናነት የምንፈልገው ፓወሩን እንግዲህ ከፓወሩ ፓወር ስቴሽን ከተመነጨበት ጀምሮ እኛ ጋር እስከሚደርስ ድረስ ያለ ፕሮሰስ ይኖራል። ስለዚህ የዛ ፕሮሰስ ላይ ከፍተኛ የሆነ ኢምፓክት መፍጠር የሚችል ነገር መሆኑንም እናያለን ማለት ነው። ይህንን በምንሰራበት ጊዜ ግን ትራንስፎርመር ብዙ ጊዜ እንግዲህ አካባቢያችን ላይ ካያችሁት አካባቢያችን ላይ የምንተክለው ከፍተኛ የሆነ ቮልቴጅ ወይም ደግሞ ከፍተኛ የሆነ የኃይል ተሸካሚ ሽቦ ይዞ ይመጣል። ያ ይዞት የመጣውን ኃይል ያንን ቮልቴጅ እኛ ወደምንፈልጋቸው ትንንሽ ቁሳቁሶች ወደምንጠቀምበት ነገር ይዘውልን ይመጣሉ ማለት ነው። ስለዚህ እነዚህን አይነት ነገሮች መስራት የሚችል ነገር መሆኑን ከዚሁ ታሳቢ ማድረግ ይኖርባችኋል ማለት ነው። ስለዚህ ስለ ትራንስፎርመር በምናስብበት ጊዜ እንደዚህ አይነት ነገሮች ይኖሩታል ማለት ነው። ስለዚህ ወደ ጥቅሞቹ ወደኋላ ላይ እንመጣበታለን። ስለዚህ ስለ ጥቅሞቹ ከማውራታችን በፊት መጀመሪያ በምን አይነት ሁኔታ ሊሰራ ይችላል ይህ ትራንስፎርመር እያልን የምንጠራው ወይም ቅድም ያሳዩችሁ ነገር እንዴት አድርጎ ሊሰራ ይችላል የሚለውን ነገር ግን እዚህ ጋር የተወሰነ ነገር ማየት ይኖርብናል። የሚሰራበትን ፕሪንስፕል ካወቅን በኋላ ከዛ ወደ ስልኮቻችን፣ ወደ ላፕቶፕ ወይም ደግሞ ወደ ቴሌቪዥን በምንፈልግበት ጊዜ እንዴት አድርጎ ይሰራል፣ ከዛ ኢንዱስትሪዎች እንዴት ነው ይህንን መስራት የሚችሉት ወይም መጠቀም የሚችሉት። ምክንያቱም ለኢንዱስትሪም እኛ ስልክ ለምንጠቀምበት ነገርም የሚሆነው ፓወር ከአንድ ቦታ ነው ተመንጭቶ ሊመጣ የሚችለው። ያ የመጣውን ነገር ግን ወደ እኛ በምንፈልግበት መጠን እንዴት አድርገን ነው መጥነ ልንጠቀምበት የምንችለው የሚለው ነገርም ወደኋላ ላይ እናያለን ማለት ነው። ስለዚህ ትራንስፎርመርን ስናስብ ምንጊዜም እነዚህ ሁለት ነገሮች ይኖራሉ። መጀመሪያ ላይ አንድ ኮይል ወይም ደግሞ እንደዚህ የሚጠቀለል ሽቦ አለ። አሁን ጥቅልል የተጠቀለሉ ሽቦች ካያችሁት አሁን የመጀመሪያው ጥቅልል ምን ያክል ነው? ከሁለተኛው ይበልጣል አይደለ? ስለዚህ ብዙ ተርኖች ወይም ደግሞ ብዙ የተጠቀለሉ ነገሮች አሉት የመጀመሪያው ጋር። ይህንን ፕራይመሪ ኮይል እንለዋለን፣ ወይም ደግሞ የመጀመሪያ ወይም ደግሞ ቀዳማይ ጥምጥም ማለት ነው። ሁለተኛው ደግሞ ሰከንደሪ ኮይል ወይም ደግሞ ተከታይ ወይም ደግሞ ሁለተኛ ደረጃ ላይ ያለ ጥምጥም ልንለው እንችላለን ማለት ነው። ስለዚህ
አንደኛው ከመጀመሪያው እንግዲህ ከሪሶርስ ከመንፈልገው ቦታ ላይ አንዱን ክፍል እንደዚህ እንጠቀልለዋለን። ከዛ ከዚህ የነበረው ኮረንቲ ወደ ሁለተኛው ጠቅልል ይተላለፋል ማለት ነው። ይሄ የሚተላለፍበት ምክንያት እንግዲህ በኤሌክትሮ ማግኔቲክ ኢንዳክሽን ወይም ደግሞ በስርጸት መልክ እንደሆነ አይተናል ማለት ነው። አሁን የመጀመሪያውን ካያችሁት ኤንፒ ይለናል። ያ ማለት ደግሞ ነምበር ኦፍ ተርንስ ወይም ደግሞ ምን ያክል የተጠቀለሉ ነገሮች አሉት ወይም ደግሞ ምን ያክል ተርንስ አሉት፣ ምን ያክል የተጠቀለሉ ነገሮች አሉት የሚለው ነገር የሚያሳየን ነው። ኤንፒ ካለ የፕራይመሪ ተርን ወይም ደግሞ የመጀመሪያው ጥቅልል ሽቦ ማለት ነው። ኤንኤስ ሲለን ደግሞ ሰከንዳሪ፣ ኤስ ምትላ ሰከንዳሪ ነው፣ ፒ የሚለውን ፕራይመሪ ነው እንደሚታወቀው። ኤን ደግሞ ነምበር ኦፍ ተርን፣ ስንት ተርኖች አሉ። አሁን ለምሳሌ ሁለተኛው ላይ ብታዩ ስንት ነው? 1 2 3 4 5 6 7 8 9 ተርኖች አሉት። ስለዚህ 9 የተጠቀለሉ ሽቦዎች አሉት ማለት ነው። ይሄኛው የመጀመሪያው ደግሞ ከዛ በላይ እንደሆነ ይታወቃል። ስለዚህ ፕራይመሪ እና ሰከንዳሪ የምንላቸው ሁለት ነገሮች አሉ። ወደ ሁለተኛው አሁን የመጀመሪያው ስቴፕ ዳውን ትራንስፎርመር ነው የምንለው። ያ ማለት እንግዲህ ከብዙ ጥቅልል ወደ ትንሽ ወርዷል። ያ ማለት እንግዲህ የምንፈልገውን ቮልቴጅ ከብዙ ቮልቴጅ ወደ ትንሽ ቮልቴጅ ነው የሚቀይርልን ማለት ነው። ስለዚህ የሚቀየረውን ቮልቴጅ ከብዙ ወደ ዝቅተኛ ቮልቴጅ የሚቀይርልን ከሆነ ስቴፕ ዳውን ትራንስፎርመር እንለዋለን። ስለዚህ ትልቅ ቮልቴጅ የነበረው ነገር ወደ ትንሽ ያመጣልናል። እነዚህ ምንድናቸው የሚሉትን በኋላ ላይ እናያለን። ከዛ ስቴፕ አፕ ትራንስፎርመር የምንለዋለን። ደግሞ ስቴፕ አፕ ትራንስፎርመር ሲሆን ደግሞ ትንሽ የነበረውን ቮልቴጅ ወደ ትልቅ ቮልቴጅ የሚቀይርልን በሚሆንበት ጊዜ ነው። ስለዚህ እዚህ ጋር ስቴፕ አፕ ወይም ደግሞ ወደ ከፍተኛ ለዋጭ በሚሆንበት ጊዜ ተርኖቹ እንደምታያቸው ፕራይመሪ ተርን ከሰከንደሪ ተርን ምን ያደርጋሉ? ያንሳሉ። ነምበር ኦፍ ተርን አሁን የመጀመሪያው ትንሽ ነው፣ ሁለተኛው ወይም ሰከንደሪ የምንለው ጋር ያለው ግን ብዙ ነው የሚሆነው ማለት ነው። ስለዚህ እንደዚህ በሚሆንበት ጊዜ ስቴፕ አፕ ትራንስፎርመር እንለዋለን። ስቴፕ ዳውን ትራንስፎርመር እና ስቴፕ አፕ ትራንስፎርመር የምንላቸው እነዚህ ናቸው። ምንጊዜም ግን እዚህ ጋር አንድ ማሰብ ያለብን ሳይንስ አለ። ምንድን ነው የሚለን? ፓወር ኢን ፕራይመሪ ኤንድ ሰከንደሪ ኮይል አር ደ ሴም። እዚህ በደንብ ተመለከቱት። እንግዲህ ፓወር እዚህ ጋር ያለው አቅማቸው ወይም ደግሞ ፓወሩ ተመሳሳይ ነው። እዚህ የመጀመሪያውም ጋር ያለው የኤሌክትሪክ ፓወር፣ ሁለተኛውም ጋር ያለው የኤሌክትሪክ ፓወር ግን ተመሳሳይ ነው ይለናል። እሺ ያ ተመሳሳይ ከሆነ እዚህ ጋር እንግዲህ ፓወር እንደምታዩት ፒፒ የምንለው ፕራይመሪ ፓወር ነው፣ ፒኤስ ምንለው ደግሞ ሰከንደሪ ፓወር ይሆናል ማለት ነው። ስለዚህ የኤሌክትሪክ ፓወር እንደሚታወቀው ደግሞ እንዴት አድርገን ነው የምንሰራው? ኤሌክትሪክ ፓወርን ስንሰራ ከረንቱን በምንድን ነው የምናባዛው? በቮልቴጅ አይደለ? ከረንት ታይምስ ቮልቴጅ ካደረግን ፓወር እንደሚሆን ይታወቃል። ስለዚህ ፕራይመሪ ፓወር በሚሆንበት ጊዜ ፕራይመሪ ከረንቱን በፕራይመሪ ቮልቴጁ እናባዛለን። ስለዚህ ምን ያክል የከረንት ወይም የዥረት ፍሰት አለ፣ ከዛ ደግሞ ምን ያክል ቮልቴጅ አለ የሚለው ነገር አይተን ሁለቱን ካባዛናቸው ፓወር እናገኛለን። ስለዚህ ለፕራይመሪ ከረንትን ከፕራይመሪ ቮልቴጅ ጋር እናባዛለን። ሰከንደሪ በሚሆንበት ጊዜ ደግሞ ሰከንደሪ ከረንትን ከሰከንደሪ ቮልቴጅ ጋር እናባዛለን። ያ እያለን ያለው ምንድን ነው? ፕራይመሪ ኮይል ምን ወይ ፕራይመሪ ከረንት የምንለው የት ጋር ያለው ነው? የመጀመሪያዋ ጥምጥም ላይ ያለውን የኮረንቲ መጠን። ፕራይመሪ ቮልቴጅ የምንለው እዛ ጥምጥም ላይ ያለውን ቮልቴጅ ነው። ከዛ ሰከንደሪ ስንል ደግሞ ሰከንደሪ ላይ ያለውን ከረንትና ሰከንደሪ ላይ ያለውን ቮልቴጅ ማለታችን ነው። ነገር ግን ፓወሩ ፕራይመሪ እና ሰከንደሪ ላይ የነበረው ፓወር እኩል ናቸው ካለ እነዚህ ሁለት ነገሮች እኩል ናቸው ማለት ነው። ስለዚህ ሁለቱ ነገሮች እኩል ከሆኑ IPVP ኢዝ ኢኳልስ ቱ ISVS የሚለን ነገር ይመጣል ማለት ነው አይደለ? ያ ማለት ፕራይመሪ ከረንት በፕራይመሪ ቮልቴጅ እያባዛ ነው፣ ሰከንደሪ ከረንት ከሰከንደሪ ቮልቴጅ ጋር ስናባዛ እኩል ይመጣል። ሁለቱ ተመሳሳይ ስለሆነ፣ ምክንያቱም ሁለቱ ፓወሮች አንድ አይነት ስለሆኑ። እነዚህ ነገሮች አንድ አይነት ከሆኑ ደግሞ አሁን ለምሳሌ የመጀመሪያውን እንግዲህ ይሄኛውንም ለቪኤስ ይሄኛውን ለቪኤስ ማካፈል ብንችል ምን እናገኛለን ማለት ነው። ወይም ደግሞ ይህን ሪያረንጅ አድርጋችሁ ብትሰሩት የምታገኙት ነገር ማለት ነው። ስለዚህ እሱን ሪያረንጅ አድርገን ስንጽፍ እችን ፎርሙላ ማግኘት እንችላለን። አሁን በደንብ ተመልክቱ፣ እዚጋ ቪፒን ለቪኤስ ብናካፍለው ምን ይሰጠናል? ቪፒን ለቪኤስ ብናካፍለው አይኤስን ለአይፒ ከማካፈል ጋር ተመሳሳይ ነገሮች ናቸው የሚሆኑት። እንደዚሁም ደግሞ አሁን እዚጋ ሁልጊዜም ቢሆን ማሰብ ያለብን ነገር ቪፒ ኦቨር ቪኤስ ማለት which is equal to np over ns ነው። እዚህ ጋር ቢት ፕራይመሪ አሁን እዚህ ጋር ምንድነው የሚለው? ፕራይመሪ ቮልቴጅ ለሰከንደሪ ቮልቴጅ ካካፈል ነው ፕራይመሪ ተርንን ለሰከንደሪ ተርን ጋር ከማካፈል ተመሳሳይ ነው። ያ ማለት ፕራይመሪ ላይ የነበረውን ቮልቴጅ ሰከንደሪ ላይ ለነበረው ቮልቴጅ ያካፈል ነው። እሱ ማለት ፕራይመሪ ላይ የነበረውን ነምበር ኦፍ ተርን እዚህ ጋር ያለው ስንት ጥምጥም አለው የሚለው ማለት ነው። እሱን ነምበር ኦፍ ተርኑን ሰከንደሪ ላይ ያለው ነምበር ኦፍ ተርንስ ብናካፍለው አንድ አይነት ነገሮች ይመጣሉ የሚለው ነገር የሚያሳየን ነው የሚሆነው። ዋናው ይህንን ፎርሙላ በፈለጋችሁት አይነት መልኩ ልጽፉት ትችላላችሁ፣ ግን ፕራይመሪ ፓወር እና ሰከንደሪ ፓወራቸው ሁለቱም እኩል መሆናቸውን ካያችሁ በኋላ አይፒ ታይምስ ቪፒ እዚ ኳልስቱ አይኤስ ታይምስ ቪኤስ የምትሏ ነገር ካለችን ይችን አንዷን ወደ አንዱ ጋር አንዱን ከአንዱ ጋር እያካፈል ነው ወይም አንዱን ከአንዱ ጋር ከላይና ከታች እያደረግን መስራት እንችላለን። የተወሰነች ኤግዛምፕልም ስላለች እሷንም ስንሰራ በደንብ ግልጽ ይሆንላችኋል። ዋናው ግን ፕራይመሪ ፓወር እና ሰከንደሪ ፓወር እኩል ይሆናሉ። ፓወርን በምንሰራበት ጊዜ ደግሞ ከረንትና ቮልቴጅን አባስተን የምናገኛቸው ነገሮች መሆናቸውን ከያዛችሁ በቂ ነው የሚሆነው። ስለዚህ እሱን እናደርግ። አሁን
ልክ ይሄን በመንሰራበት ጊዜ እንግዲህ እዚህ ጋር ምን ይላናል? A transformer is being designed to have a 120 volt output with a 2400 volt input ይላናል። አሁን እንግዲህ የሆነ ትራንስፎርመር ዲዛይን ሲደረግ አለ 120 volt output እንዲኖረው ተደርጎ ተሰርቷል። ነገር ግን የሚቀበለው ደግሞ ወይም ደግሞ የነበረው ኢንፑት መጀመሪያ ጋር የነበረው ኢንፑት ግን 2400 ቮልት ነበር። ይሄ በጣም 2400 ቮልት ማለት በጣም ከፍተኛ የሆነ የቮልቴጅ መጠን ነው። እንግዲህ ከፍተኛ የሆነ አደጋም ሊያደርስ የሚችል ነው ማለት ነው። እንግዲህ ቤታችን ውስጥ ያለው እንግዲህኛ ጋር ብዙ ጊዜ አሁን 220 ወይም 240 ቮልት ሊሆን ይችላል። ሲመነጭ ጣቢያው ላይ ሲመነጭ የነበረው በጣም ትልቅ ሊሆን ይችላል። ነገር ግን ደግሞ ስልክ ምናምን ለስልኮቻችን ምናምን ስንጠቀም ግን 9 ቮልት ሊሆን ይችላል። ወደ ትንሽ ቮልት እየተቀየረች ትመጣለች ማለት ነው። ስለዚህ ዋናው ኤሙ ይሁን ከ2400 ወደ 120 ቮልት የሚቀንስ ከሆነ ስቴፕ አፕ ነው ወይስ ስቴፕ ዳውን ትራንስፎርመር ነው? በመጀመሪያ ደረጃ ስቴፕ ዳውን ነው አይደል? ወደ ታች ነው የሚቀየረው፣ ወደ ታች ነው የሚያሳንሰው ማለት ነው። ስለዚህ የሚያሳንስ ስለሆነ ብዙ የነበረውን የሚያሳንስ ስለሆነ ስቴፕ ዳውን ትራንስፎርመር መሆኑን እናውቃለን። ከዛ ምን ይለናል? ኢፍ there are 2000 turns of wire in the input coil ይለናል። የመጀመሪያው ኮይል ላይ ወደ 2000 የሚጠጉ ተርኖች አሉ። እነዚህ ጋር ብትቆጥራቸው 2000 ይሆናሉ ማለት ነው። then how many turns must be there in the output coil ይለናል። ከዛ output ላይ ያለው ኮይል ደግሞ እዚህ ጋር ያሉ ቁጥሮቹ ደግሞ ስንት መሆን አለበት ነው ይላል ያለው። እንግዲህ እንደሚታወቀው ከመጀመሪያው ተርን ይበልጣል ወይስ ያንሳል? ሁለተኛው ጋር ያለው ሁለተኛው ማነስ አለበት አይደለ? ምክንያቱም ምን ብለናል ቅድም ስንሰራ አሁን የመጀመሪያው VP አሁን እዚህ ጋር primary voltage over secondary voltage ማለት primary number of turn over secondary turns ብለን ነው የምንወስደው ብለናል። ስለዚህ መጀመሪያ ላይ የነበረው voltage ሲካፈል ሁለተኛ ላይ ያለው voltage ማለት መጀመሪያ ላይ የነበረው turn ሲካፈል ሁለተኛ ላይ የነበረው turn ነው የሚለን። ስለዚህ number of turnኑ ሲቀንስ voltageው ይቀንሳል፣ number of turnኑ ሲጨምር voltageው ይጨምራል ማለት ነው እዚህ ጋር ያለው ነገር የሚያሳየን። ስለዚህ ይሄ 2400 volt ነበር፣ 2000 ሚሊዮን ተርንስ ነበረው። ከዛ በዚህኛው ኬዝ ደግሞ 120 ቮልት አለው። ነገር ግን ምኑን ተጠይቀናል? ሁለተኛ ላይ ያለው ግን ምን ያክል ተርን አለው የሚለው ነገር ተጠይቀናል ማለት። ስለዚህ ይሄን እንዴት አድርገን ካልኩሌት ማድረግ እንችላለን? አሁን እዚህ ጋር ያለችው ፎርሙላ እኮ ብንወስድ እንግዲህ primary voltage over secondary voltage equals to primary turn over secondary turn ብለን አይደል የሰራነው? እሷን ፎርሙላ እዚህ ጋር እንጽፋለን ማለት ነው። ስለዚህ የመጀመሪያውን አሁን እንግዲህ ይሄን መስል በመሰራበት ጊዜ እቺኛው ፎርሙላ ክሪስ ክሮስ አድርገን ብንሰራት ምን ይሆናል ማለት ነው? ስናባዛው primary voltage ሲባዛ secondary turn አይደል n እዚህ equals to vs times np ወይም ደግሞ secondary voltage times primary turn ሁለቱ ይሆናሉ ማለት ነው። ይሄን ክሪስ ክሮስ አድርጋችሁ ሰሩት እኩል ነው የሚሆኑት እነዚህ። አሁን እኛ የምንፈልገው እቺን ns የምትሏን ወይም ደግሞ secondary turnዋን ነው የምንፈልገው። ስለዚህ ns ብቻዋን እንድትቀር ለማን ለማን እናካፍል? እቺ ns ብቻ እንድትቀር እቺኛውንም ለማን እናካፍላለን? ለvp ይችኛውም ለማናካፍላል ይችኛውም ለቪፒ። ይሄ ለቪፒ ካካፈሉ ለቪፒ ማካፈል አለብኝ። ከዛ በኋላ የቪፒ በቪፒ ጣፋልንና ኤንኤስ ብቻ ተቀራለች። ስለዚህ ኤንኤስን ሳገኝ ምን አድርገ ሰራለው ማለት ነው። ኤንኤስን ለማግኘት ቪኤስ ሲባዛ ኤንፒ ሲካፈል ለቪፒ። አሁን ቪኤስ ስንት ነው? ስለዚህ ሰከንደሪ ቮልቴጅ ይታወቃል 120 ቮልት አይደለ? 120 ቮልት ሲባዛ ከዛ ኤንፒ ፕራይመሪ ተርኑ ስንት ነበር? ምን ያክል ነበር? እዚህ ጋር የተጠቀለለው ቁጥር 2000 ነበር። ስለዚህ 120 ቮልት ሲባዛ በ2000 እንግዲህ ያው ነምበር ኦፍ ተርን ዩኒት የለውም እንደምታውቀው ተርንስ ምን ያክል ጥቅልል ናቸው የሚባሉት ነገሮች ስለሆነ የሚነግረን። ከዛ በኋላ ሲካፈል ፕራይመሪ ቮልቴጅ ቪፒ ፕራይመሪ ቮልቴጅ ደግሞ ስንት ነው የነበረው? 2400 ነበረ። ስለዚህ ለ2400 እናካፍላለን። ከዛ በኋላ ቮልቴጅ በቮልቴጅ ይጠፋል። ከዛ እዚህ ጋር ደግሞ እንደምታዩት ይቺኛው የመጨረሻ 2 ዜሮ ይቺን 2 ዜሮ ታጠፋልናለች። ከዛ ምን ቀረ ማለት ነው? አሁን 120 ሲባዛ በ20 ሲካፈል ለ24 አይደለ? ስለዚህ ይሄን በምንሰራበት ጊዜ ስንት ይመጣ ማለት ነው? 12 እና 2 እና በዛ 12 ጊዜ 2 ስንት ነው? 24 አይደለ? 24 ከዛ ስንት ዜሮዎች ይቀሩናል? 2 ዜሮዎች ይቀሩናል። ከዛ ከ24 በኋላ 2 ዜሮ ስንጽፍ 2400 ይመጣ ማለት ነው። ስለዚህ 2400 ሲካፈል ለ24 ይሆናል ማለት ነው። ስለዚህ 2400 ለ24 ብታካፍሉ ስንት ነው የሚመጣው? ሁለቱን ዜሮ ብትተዋቸው እኮ 24 ሲካፈል ለ24 ስንት ነው? 1 ነው። ከዛ ከአንድ በኋላ ስንት ዜሮ እንጨምራለን? 2 ከዛ 100 ይሆናል ማለት ነው። ስለዚህ ስንት ተርን ሆነ ማለት ነው? 100 ተርንስ መሆን አለበት ማለት ነው። አሁን እንግዲህ አስቡት በምን ያክል ተርን እንደተቀነሰ። አሁን የመጀመሪያው 2000 ተርን ነበር ወይም 2000 ጥምዝዝ ሽቦ ነበሩን እዚህ ጋር የተጠቀለሉ ሽቦዎች ነበሩን። ከዛ ከ2000 ወደ 100 ተርን ስለቀነስ ነው ቮልቴጁን ከ2400 ወደ ስንት መቀነስ ቻለ ማለት ነው? ወደ 120 ቮልት መቀነስ ቻለ ማለት ነው። ያ ማለት አሁን ፕራይመሪ እና ሰከንደሪ ቮልቴጁን ብታካፍሉት እኮ ስንት ነው? 2400 ለ120 ብታካፍሉት 20 እጥፍ ነው የሚሆነው።
ከዛ ነምበር ኦፍ ተርሙን ደግሞ በ20 እጥፍ ማነስ አለበት። እንግዲህ 2000 የነበረውን ለ100 ብታካፍሉ ስንት ነው የሚሆነው? 20 እጥፍ ነው ማለት ነው። ስለዚህ ቮልቴጁን 2400 ከነበረበት 20 እጥፍ ስናሳንሰው ይሄኛውንም ደግሞ ነምበር ኦፍ ተርሙንም ደግሞ 2000 ከነበረበት 20 እጥፍ አሳንሰው ወደ 100 ማሳነስ መቻል አለብን ማለት ነው። ስለዚህ ይሄንን ይመስላል። አሁን 2400 ቮልት የሚያወጣን ቮልቴጅ የነበረን ቮልቴጅ እኛ ወደ 120 ቮልት እንዲሰጠን አድርገን መስራት እንችላለን ማለት ነው። ስለዚህ ትራንስፎርመርን በሚናስብበት ጊዜ ምን ጊዜም ቢሆን እነዚህ ነገሮች ታሳቢ ማድረግ አለብን። ምን ያክል ይገባል፣ ምን ያክል ይወጣል፣ ያን ለማስገባትና ለማስወጣት ምን አይነት ፕሪንሲፕል እንጠቀማለን። ሁሉ ጊዜም ታሳቢ ማድረግ ያለባችሁ ሁለቱም ጋር ፓወር ተመሳሳይ ነው። ፓወሩን አንቀነስም አንጨምርም። እዚህ ጋር እንዳትሳሳቱ፣ ፓወሩን መጨመር መቀነስ አይደለም ስራቸው። ነገር ግን ይሄንን ፓወር የሚሰጡንን ከረንቱንና ቮልቴጁን ግን መጨመርና መቀነስ እንችላለን ማለት ነው። ስለዚህ ፕራይመሪ ፓወር ከሰከንደሪ ፓወር ጋር እኩል ይሆናል። ፕራይመሪ ፓወርን በምሰሩበት ጊዜ ደግሞ ፕራይመሪ ከረንቱና ፕራይመሪ ቮልቴጅ፣ ባጭሩ ቮልቴጅና ከረንቱ ማባዛ፣ እዛ ቦታ ላይ ያለውን ቮልቴጅ እዛ ቦታ ላይ ባለው ከረንት አባዙ፣ እዛ ቮልቴጅ ላይ ያለውን ከረንት እዛ ቦታ ላይ ባለው ከረንት ስታባዙ ሁለቱም ጋር ያሉትን ታገኛላችሁ። ከዚህ በተጨማሪ ደግሞ ይችኛዋን ቪፒ ኦቨር ቪኤስ ወይም ፕራይመሪ ቮልቴጅ ለሰከንደሪ ቮልቴጅ ስናካፍለው ፕራይመሪ ተርንን ለሰከንደሪ ተርን ጋር ከምናካፍለው ቁጥር ጋር ተመሳሳይ መሆኑንም በዛው ማየት ይኖርባችኋል ማለት ነው። ስለዚህ አሁን ትራንስፎርመር እንግዲህ ካያችሁት ከአንድ ቦታ ወደ ሌላ ቦታ ኤሌክትሪክን በምናስተላለፍበት ጊዜ በምንፈልገው አይነት ቮልቴጁን እየቀያየርን ማስተላለፍ የምንችልበት ነገር መሆኑን ካየን ምን ምን ይጠቅመናል የሚለውን እንዴ። ስለዚህ ትራንስፎርመር ለተለያዩ ነገሮች እንጠቀምበታል። ለምሳሌ ለሞባይል ስልክ ቻርጀር እንጠቀምበታለን። እንግዲህ የሞባይል ስልክ ቻርጀር እንደምታውቁት አሁን ወደ ቤታችን የሚገባው ቮልቴጅ ከቆጣሪው ቀጥታ የሚመጣው ቮልቴጅ ማለት እንግዲህ ወደ 240 ቮልት ነው። ትልቅ ቮልት ነው። ይህንን ቮልት ቀጥታ ከስልካችሁ ጋር ብታገናኙት ስልካችሁን ሊያቃጥለው ይችላል፣ ወይም ደግሞ ስልካችሁ ቻርጅ ማድረግ አይችልም። ነገር ግን ቻርጀሩ ውስጥ ምን አለች ማለት ነው? ትራንስፎርመር አለች። አያችኋት? ይችን አይነት የተበላሸ ቻርጀር ውስጥ ምናልባትም እንደዚህ ከፍታችሁ ብታወጡት ይችኛዋን ትራንስፎርመር ታገኟታላችሁ። የዚችን አይነት ትራንስፎርመር ታገኛለች። በላስቲክ የተጠቀለለ ስለሆነ ነው እንጂ ውስጡ ላይ ግን በሁለቱም ሳይድ ፕራይመሪ እና ሰከንደሪ የምንላቸው ኮይሎች ተርን ተደርገው ተቀምጠውበታል። ስለዚህ 240 ቮልት የነበረውን ወደ ስንት ይቀንሰዋል ማለት ነው? ወደ 9 ቮልት ቀንሶ ነው ስልካችንን ቻርጅ የሚያደርገው። ስልካችን ላይ አሁን ለምሳሌ የስልካችን ቻርጀሩን ጫፏን ብትነኳት ምንም አይነት የእንትን ነገር ላይሰማችሁም ይችላል። ቮልቴጁ በጣም ትንሽ ቮልቴጅ ነው። በትንሽ ቮልቴጅ ነው ማለት ነው ስልካችንን ቻርጅ የምታደርግልን። ስለዚህ እዚህ ስልክ ውስጥ ወይም የተለያዩ ኤሌክትሮኒክስ ማቴሪያሎች ውስጥ ካያችኋቸው ትልልቁን ቮልቴጅ ቀንሰው ወደ ምንፈልገው ቮልቴጅ በትንሽ ቮልቴጅ መጠን አውጥተው የሚሰጡን መሳሪያዎች መኖራቸውን ቼክ ማድረግ አለባችሁ። እነዚህ ሬዲዮም ላይ ቴሌቪዥንም ላይ እንደዚህ የተለያዩ ነገሮች ጋር የቴፕ ማጫወቻ ነገሮች ጋር ምናምን እነዚህ ነገሮች ውስጥ ሁሉ ካያችሁ ትራንስፎርመር ይኖራል ማለት ነው። ስለዚህ በቀጥታ የመጣውን ኤሌክትሪክ ወይም በቀጥታ የመጣውን የ240 የምንለውን ቮልት ቀንሰው ወደ ፓወር ሲስተም ወደ ምንፈልገው ነገር የሚቀይሩልን ነገሮች አሉ ማለት ነው። ስለዚህ እነሱን ትራንስፎርመር እያልን እንጠራቸዋለን። ስለዚህ እንዳያችሁት በጣም ትልቅ የሆነ ጥቅም ያላቸው ነገሮች ናቸው ያሉት ማለት ነው። ከዚህም በተጨማሪ ደግሞ እነዚህ ትራንስፎርመሮች ስቴፕ ዳውን ትራንስፎርመር ወይም ደግሞ ወደ ዝቅተኛ ቮልቴጅ የሚቀይሩ መሆናቸውን መርሳት የለባቸውም። ትልቁን ቮልቴጅ ወደ ትንሽ ነው እየቀየሩ ነው ያሉት። ወደ ትልቅ የሚቀይሩ የተለያዩ ማሽኖች ሊኖሩ ይችላሉ። እነሱ ምናልባትም ሌላ ቪዲዮ ላይ ልታገኛቸው ትችላላችሁ። ስለዚህ ይህንን ካለን አሁን ፓወር ትራንስሚሽን ወይም ደግሞ የኃይል መተላለፍ ምን ይመስላል የሚለውን ነገር እኔ እንደሚታወቀው እንግዲህ ከኃይል ከተመነጨበት ቦታ ላይ ለምሳሌ አሁን እዚህ ጋር እንደምታዩት ግድብ አለን። ስለዚህ ከዚህ ከግድባችን የተመነጨውን ኃይል ወይም ያንን ፓወር ፕላንት እንለዋለን፣ ወይም ደግሞ ኃይል የሚመነጭበት ቦታ ማለት ነው። ከዛ የተመነጨውን ኃይል ይዘው እኛ እስከምንፈልገው ቦታ ድረስ ይዘውት እንዴት ሊመጡ ይችላሉ የሚለው ነገር እዚህ ጋር በደንብ ማየት እንችላለን። አሁን የመጀመሪያው እንግዲህ እንደምታዩት የኃይል ማመንጫ ጣቢያ አለን። ከኃይል ማመንጫ ጣቢያው ለምሳሌ ወደ 25 ኪሎ ቮልት ወይም ደግሞ 25000 ቮልቴጅ ኃይል ቢመነጭ ይህንን ኃይል ማን የሚያመነጨው? እዛ ውስጥ ያለው ጀነሬተር። ስለዚህ ወደ 25000 ቮልት የሚያክል ፓወር ቢመነጭ እዛ ላይ፣ ከዛ በኋላ ይሄ ብዙ ጊዜ እንግዲህ ምን እናደርጋለን ማለት ነው፣ የኃይል ብክነት እንዳይኖር ትራንስፎርመር ሌላም አድቫንቴጅ አላቸው። ለምሳሌ ይሄ ፓወር ትራንስሚት በምናደርግበት ጊዜ በጣም ረጅም ርቀት የሚጓዝ ከሆነ ብዙ ሎስ እንዳይኖር ብዙ የፓወር ሎስ እንዳይኖር ወደ ከፍተኛ ቮልቴጅ እንቀይራቸዋለን ማለት ነው። ከፍተኛ ቮልቴጅ ካደረግነው እንደሚታወቀው ፓወር ማለት ቮልቴጅ እና ከረንት አይደለም የምንሰራው። ቮልቴጅ በጣም ትልቅ ሲሆን ከረንቷ ትቀንሳለች፣ ከረንት ደግሞ ትንሽ ከሆነ ብዙ ሎስ አይኖርብንም ማለት ነው። ከረንታችን ብዙ አይባክንብንም ማለት ነው። ስለዚህ ከፍተኛ ወደሆነ ቮልቴጅ እንቀይረውና
ሙሉ መንገዱን እንዲመጣ እናረጋጋለን ማለት ነው። ስለዚህ ከተመነጨበት ቦታ ጀምሮ ሲመጣ በከፍተኛ ቮልቴጅ ይመጣል። ስለዚህ ያንን ለማድረግ ምን ተጠቀመው ስቴፕ አፕ ትራንስፎርመር ወደ ከፍተኛ ቮልት የሚቀይር ትራንስፎርመር እንጠቀማለን። አሁን ይሄንን በታዩት 25 ኪሎ ቮልት ወይንም 25000 ቮልት የነበረውን ስቴፕ አፕ ትራንስፎርመር አድርገን ወደ ትልቅ ቮልቴጅ በመናስተላለፍበት ጊዜ ስንት ሆነ? ወደ 400 ኪሎ ቮልት ወይንም ደግሞ 400000 ቮልት። እንግዲህ እዩት ምን ያክል እንደሆነ ማለት ነው። ወደዚህ ከፍተኛ ወደ ሆነ ቮልቴጅን ቀይሯል ማለት ወደ ከፍተኛ የሆነ ቮልቴጅ ከቀየር ነው የካረንት ሎሳችን ወይንም ደግሞ የፓወር ሎሳችን ትንሽ ተሆናለች ማለት ነው። ከዛ በኋላ ይህንን የመጣውን ነገር ግን ወደ ውስጥ መጠቀም አንችልም። ምክንያቱም ይህንን መሸከም የሚችል ኬብል መሸከም የሚችል ኤሌክትሮኒክስ ማቴሪያሎች አይኖሩንም። ከዛ ምን እናረጋዋለን? ድጋሚ እንቀንሰዋለን። ወደታች ስቴፕ ዳውን ትራንስፎርመር እናረጋዋለን። ወደ ዝቅተኛ ስንቀይረው ለምሳሌ አንቺኛ ቀይራ ስታወጣልን ስንት ሆነች? 11 ኪሎ ቮልት ሆነች። ይቺን 11 ኪሎ ቮልት እንፈልጋታለን። ይህን 11 ኪሎ ቮልት ወዴት እንልከዋለን ማለት ነው? አያችሁ፣ ወደ ኢንዱስትሪ። እንግዲህ የተለያዩ ፋክተሮች ወይም ኢንዱስትሪዎች የሚሰሩት በ11 ኪሎ ቮልት ሊሆን ይችላል ማለት ነው። ስለዚህ ከነበረው ከትልቁ ቮልቴጅ ቀንሰን ወደ 11 ኪሎ ቮልት ላክ ነው። ነገር ግን ይህን ወደ ቤት አንልከውም። ምክንያቱም አሁን ቤታችንም ውስጥ ይህንን የሚያክል ቮልት አንፈልግም። ይህንን መሸከም የሚችል ማቴሪያሎች ወይም መሳሪያዎች ማሽኖች የሉንም ማለት ነው። ከዛ ምን እናደርጋታለን ማለት ነው? እንግዲህ በየሰፈሩ ስትሄዱ የምታዩ ከሆነ የኤሌክትሪክ ፖል ተሸካሚዋ ላይ ቅድም ያሳየው መጀመሪያ ላይ ያየናት ትራንስፎርመር ታያታላችሁ። እሷ ትራንስፎርመር አለች እዚጋ። እቺ ደግሞ ፈርዘር ድጋሜ ደግሞ ትቀንሰዋለች። 11 ኪሎ ቮልት የነበረውን ወደ ስንት ትቀይረዋለች? ወደ 240 ቮልት። አያችሁ? ስለዚህ ቤታችን ውስጥ ሲገባ 240 ቮልት ሆኖ ይመጣ ማለት ነው። እኛ ጋር እሷ ስቴፕ ዳውን ትራንስፎርመር ነች፣ አሁንም ወደ ዝቅተኛነት ትቀይረዋለች። ከዛ ቤታችን ውስጥ ሲገባ እንግዲህ 240 በሚሆንበት ሰዓት ለምሳሌ ምጣድ ምናምን ልትጠቀሙበት ትችላላችሁ። የተለያዩ ትልልቅ ነገሮችን በዚህ ልትጠቀሙ ትችላላችሁ። ከዛ ግን ስልክ አለ ደግሞ። ስልክ ቻርጅ ስናደርግ ደግሞ ስልክ ደግሞ መሆን ያለበት ስንት ነው? ስንት ቮልቴጅ ነች ብለናል? 9 ቮልት ነው የምትፈልገው። ስልካችንን ቻርጅ ስናደርግ የስልክ ቻርጅ 9 ቮልት ሊሆን ይችላል፣ ትንሽ ነው። ስለዚህ 240ን ደግሞ ወደ 9 ቮልት መቀነስ አለብን። ስለዚህ እሱን የት ነው የምናገኘው? የቻርጀሩ ላይ ማለት ነው። ቻርጀሩ ላይ ስልካችን ላይ ስልካችን ውስጥ ሳይሆን ቻርጀሩ ጋር ምን አለ ማለት ነው? ከ240 ቮልት ወደ 9 ቮልት የሚቀንስ ትራንስፎርመር አለች ማለት ነው። አያችሁት እንግዲህ። ስለዚህ ትራንስፎርመር በጣም ብዙ አይነት ጥቅሞች አሉት። ከዚህም በተጨማሪ ደግሞ ትልቅ ሳይንስ መሆኑንም እንረዳለን። ነገር ግን እንግዲህ ከኤሌክትሪክ ጋር የተገናኙ ነገሮችን በምናስብበትና በምንሰራበት ጊዜ ግን በጣም ከፍተኛ የሆነ ጥንቃቄ ማድረግ መቻል አለብን። እንደምናውቀው እንግዲህ ኤሌክትሪክ ብዙ ጥቅሞች አሉት፣ በጣም ከፍተኛ የሆነ ምናልባትም እንግዲህ ከዚህም በኋላ ባለው ዘመን ውስጥ እንግዲህ ያለ ኤሌክትሪክ ለመንቀሳቀሱ አስቸጋሪ እስከሚሆንበት ደረጃ ድረስ ብዙ ጥቅም አለው። ከዛ በተቃራኒው ግን በጣም ብዙ ጉዳቶችም አሏቸው። ስለዚህ እነሱን ጉዳቶች ደግሞ ለማስወገድ የተለያዩ ጥንቃቄዎች ማድረግ አለብን። አሁን የመጀመሪያው እንግዲህ እናንተ ልጆች ስለሆናችሁ አሁን እንደዚህ አይነት ነገሮች በምትሰሩበት ጊዜ የኤሌክትሪክ ወደሚሰሩ እቃዎች ጋር መጠጋት አይኖርባችሁም። የተለያዩ ሶኬት ለምሳሌ የሚነቀል የሚገጠም ነገር ወይም ደግሞ የሚሰካ ሶኬት በሚኖርበት ጊዜ በቤተሰቦቻችሁ አማካኝነት መሆን መቻል አለበት። ከእንደዚህ አይነት ነገሮች ጋር መራቅ መቻል ይኖርባችኋል። ከዚህ በተጨማሪ ደግሞ በተለያዩ ነገሮች ሶኬቱን መንካት የለባችሁም። ለምሳሌ አሁን አንዳንዴ ምን ይደረጋል ማለት በምትጫወቱበት እቃ ሶኬቱን እንደ መጫወቻ ተጠቅማችሁ ልትነኩት ትችላላችሁ። በዛ ጊዜ ከፍተኛ የሆነ ዳሜጅ ህይወት እስከ ማጣት ድረስ ሊያደርስ የሚችሉ ብዙ ጉዳቶች ይኖራሉ ማለት ነው። ስለዚህ እንደሱ ማድረግ አይጠበቅባችሁም። ሌላኛው ነገር ደግሞ የኤሌክትሪክ ፖል ጋር መንጠላጣ የኤሌክትሪክ ፖል ጋር ወጥቶ መጫወት እንደዚህ አይነት ነገሮችን ሁሉ ማስወገድ መቻል አለባችሁ። ወደ እንደዚህ አይነት ነገሮች መጠጋት አይጠበቅባችሁም፣ ወይም ደግሞ በፍጹም ወደዛ ምትጠጉም አይገባችሁም ማለት ነው። ከዛ በተጨማሪ ደግሞ ቤታችሁ ውስጥ እንግዲህ የተለያዩ ነገሮች ሊበላሹባችሁ ይችላሉ። ስለዚህ እንደዛ በሚበላሹበት ጊዜ ለቴክኒሻኖች ወይም ደግሞ ያንን ኤሌክትሪክ ለሚሰሩ ሰዎች ለባለሙያዎች ማሳየት ነው እንጂ እናንተ በራሳችሁ ይህን ነገር እኛ ብንሞክረው ብላችሁ እንደዚህ አይነት ነገሮችን እንዳታደርጉ። ምክንያቱም ኤሌክትሪክ በጣም ከፍተኛ የሆነ ጉዳት ማድረስ የሚችል ነገር ስለሆነ እሱም በጣም ጥንቃቄ ማድረግ ይጠበቅባችኋል። ከዚህ በተጨማሪ ደግሞ ቤተሰቦቻችሁም ሆነ ማንም ሰው ቤታችሁ ጋር መጥቶ የተለያዩ ነገር በሚሰራበት ጊዜ ቆጣሪው መጥፋቱን ዋናው ቆጣሪ መጥፋቱንም ቼክ መደረግ ይኖርበታል ማለት ነው። ስለዚህ ከኤሌክትሪክ ጋር እንደዚህ አይነት ነገሮ የደህንነት ነገሮችን መውሰድ መቻል ይኖርባችኋል። እናንተ አሁን ለምሳሌ ምርምር በምታደርጉበት ጊዜ ከባትሪ ድንጋይ የሚወጡ ነገሮችን ባትሪ ድንጋይ በመጠቀም የሪሞት ባትሪ ድንጋይ በመጠቀም እንደዚህ አይነት ነገሮችን መስራት ትችላላችሁ። ከዛ ውጭ ከሆነ ግን ወይ አስተማሪዎቻችሁ ጋር ሆናችሁ ወይም ደግሞ ቤተሰቦቻችሁ ጋር ሆናችሁ ወይም እንደዚህ የኤሌክትሪክ እውቀት ያለው ሰው ጋር ሆናችሁ መሆን ይኖርበታል ማለት ነው እነዚህ ነገሮችን የምትሰሩት። ስለዚህ ትራንስፎርመር እና ፓወር ትራንስሚሽን ላይ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሰላም ቆዩ።